አላሙኝ ቹልኝ በስንት ጊዜ ካንዶር በኋላ አምናም ተገናኘኝ ያው እንደ ፊቱ ምናን ተከስተዋላ ነው እንግዲህ የነበረበት ሁኔታ ሁላችሁም ታቃላችሁ እንግዲህ ወዶ ላይ የነበረው ነገር ያንኑ ላልፈን እንግዲህ አሁን ልንገናኝ በቅተናል ማለት ነው እንግዲህ እኔ ደሞ ዛሬ አዲስ አበባ ነው የምገኘው ማለት ለትምርት ወደ ሌላ ቦታ ወደ አርባምንጭ ይሄድኩ ነበር ያው እንግዲህ አገናኝቶናል ማለት ነው አሁን ኔትወርክ ወደሉ አክባይ ማለት ዳታ ሞባይል ዳታ አልተለቀቀም ለዛ ነው ማለት ነው አብራችሁን ሆኖ የሚጠብቀው ወደ 40 ምንጭ ብዙ በመሰረቱ የመጀመሪያ ጊዜ ነው 40 ምንጭ ሲል ያው አሁን ለጊዜው ይግቢ ስለደረሰኝ ነው አሪፍ ቭሎግ እናርገውና ሌላም ሰው ማስተዋወቃችሁ ይሆናል አዲስ ሰው ማለት ነው አይታችሁት ማታውቁት ከፕሮግራም ፍጻሜ አብራችሁን ሆኖ የሚጠብቀባችሁ ቆንጆ ቭሎግ ይሆናል እናደርገው አብራችሁን ይሁን ምን ነው በዩ? ስስከዙ ካላም ነረከ ገናለው ዋሊያ ዲራ ምን እንላ? ስጋምናን ፈርያች? ሽሮምና? ፈረታዘዩን ብራዘር ይልን አላዛቹ መላዛላ ምን አለስ? ያለ ፍርፍር በጥሪ ያለ ያበሻ ጎመን አለ ለየና ታለ ማስ የደረሰ ነው አግ? ተፈርባን ኩላላ አለ እንዳልገባ ነው። ነደሰርሽ እኔ መብላ ብቻ ነው ፈልጉ ምንም ይሁን ምን? እሺ አትከተልና ያበሻ ጎመን ይሁን አንድ አትከተልና ያበሻ ጎመን ይከፍ እሱን ሷት ወጆ እሺ አትከተልና በየነት እሺ ደሰርሽን ጥሪና ዘይሽ አትሽ ማለት ነው አይ በነገር ፈልገሽ አይ በእንቁላልና እንቁላል ፈልግሽ? እንቁላል ነገር አለ ባባ? አንድ አራ ሌለ ነገር ይለ እንቁላል ምን ይሁን? እንቁላል ፍርፍርና አይ በጎመን ይሁን? አይ በዛብኝ? ቁርሳራ ለዛባ አርጋ ትጥለፍ ነገር ይለ እንደ በዛብኝ እሺ አንድ ላርግላችሁ እንቁላል ፍርፍር አንድ ባት ነው ለ ቆይ ወደ ሁለት ሁለት ሰው እንቁላል ፍርፍር አዎ ምን ነው ምንሽ ፍራምምሽ ባስመረጥኩሽ ነው ታጅራ ከተማ ደርሰናል አው ለ40 ምንጭ የተሰነው ኪሎሜትሮች ቆሮ የተሰነው ምን ብዙ ከዚህ በላይ ነው ከዚህ አዲስ አበባ ነው ባጥቶና አው ምሳ ዘና ምትቀረጸኝ ካሜራማን እንግዲህ ለወደፊት ማስተዋወቃችሁ ይሆናል የክላሴ ልጅ የሳቀሽ ቢ አው መጃጃ ነው ቪዲዮ መስራት ማለት ይሄን በዚህ ነው ያለው እና ይሄ እንግዲህ የትራቨል ቭሎግ ነው የሚባለው እንግዲህ ምን ቀጥል ይሆናል ታጅራ ምን አይነት ምግብ ነው የሚሰሩት እሱንም ሲምናሳየው ይሆናል ግን አይብ ምናምን በልተን ነበር አይብ ምናምን ከእንቁላል እናስጀምራለን እንትግራለን እኔ ቁርስ ምሳ ምናምን አላለም ብዙ መብላት ደግሞ አልፈልግም መብላት አለብን ያ ስለሆነ ብቻ ከእናንተ የሚጠብቀው እሱ ነገር ያ ነው ስለዚህ ግድኛ ያለ ፍረቷን አያችሁት የሰው ምግብ ትቀርጻለች እናንተ አስገድኝ እና አብራችሁ የምትሆን ይሆናል ቪዲዮ እስከ ቪዲዮ ፍጻሜ አብራችሁ ትሆናላችሁ ደግሞ ብዙ ማስታወቃችሁ ነገር አለኝ ማታ ነግሬያችሁ ነበር የሆነ ማስታወቃችሁ አዲስ ነገር አለ ቤት ገጠራ ማለት ነው አብራችሁን ትቀያላችሁ
አላሙኝ ነገር ደስታ አርባምንጭ